They're kind of engineering oriented. This is not just a normal igloo. It sleeps four people. Wake up, America, with all the hysteria, all the fear, all the phony science. Could it be that man-made global warming is the greatest hoax ever perpetrated on the American people? I believe it is. In case we have forgotten, because we keep hearing that 2014 has been the warmest year on record. እነዚህ ድምጾች በአሜሪካ ፖለቲካ የፈጠሩት ጫና በየዘርፉ ጎልቶ ይታያል። ለ60 አመታት ከግዛት እስከ አሜሪካ የህዝብ እንደራሴዎች ምክር ቤትና የህግ መወሰኛ ምክር ቤት ባልተዛነፈ አቋም በጠንካራ ትችቶች የየምክር ቤቶቹ ምልክት ሆነዋል። ከመንጋ አቋምና ውሳኔዎች ባልተጠበቀ አቅጣጫ በተቃራኒው የቆመ ሰው ከተገኘ ያለ ጥርጥር ያሰው እሳቸው ናቸው። ደግሞም ሐሰትና ሴራ ያሉትን በእውነት ለመግለጥ እስከ መጨረሻ ይጓዛሉ። ያልተጠበቁ ድርጊቶችን እስከ ማድረግ በምክር ቤቶቹ አያሌ ተወካዮች በእድሜና በድምጽ ማጣት ገለል ሲሉ እሳቸው ግን በማይዘላብደው አቋማቸው እድሜ ተጭኗቸውም ቢሆን ለሙግትና ለትችት ከዚህ አሉ። The greatest hoax ታላቁ ውሸት ዝነኛ ሀረጋቸው ነው። የነዳጅ ሀብታሙ አግዛት የኦክላሆማው ሰው የኢትዮጵያም የክፉ ቀን ወዳጅ ሪፐብሊካኑ ሴናተር ጀምስ ማውንቴን ኢንሆፍ This is the story of a heavy-hitting legislator fanning the literal flames of climate crisis denial. That's Jim Inhofe. የማውንቴን ኦፍ ኤማኒሎአቸዋል ያቋማቸውን አለመዋጀቅ የሚያደንቁላቸው በርግጥም ጂሚን ሆፍ ተራራናቸው ቢባል ለማንነታቸው ጥሩ መግለጫ ስለመሆኑ ያለፈ የፖለቲካ ጉዟቸውን ገለጥ ማድረግ ምስክር ይሆናል። የተቃራኒና የአክራሪ ቡድኖች ቁጥር መብዛት ቅንጣት ታክል አንገታቸውን እንዲሰብሩ ያደርጋቸው ብቻቸውን ብዙ ሆነው ይታያሉ። ለዚያም ነው የአሜሪካን ፖለቲካና የሰውየውን ዳና ጠንቅቀው የሚያውቁ ተንታኞች ዋን ማን ትሩዝ ስኳድ ወይንም የአንድ ሰው የእውነት ቡድን የሚሏቸው አንዱን ጂሚን ሆፍ ቡድን አድርገዋቸው። የአሜሪካ የህግ መወሰኛ ምክር ቤት የህዳጣኑ መሪ ማክ ኮሊንም እነዚህ መጠሪያዎች ትክክለኛ ማረፊያቸው እኚሁ ሰው ጋር ነው በማለት ደጋግሞ ይናገራሉ። ለተራራው ሰው ኢንሆፍ 40ኛው የአሜሪካ ፕሬዝዳንት ሮናልድ ሬገን 1964 ገና በፖለቲካ ዳዲያቸው ላይ ያሉ ራንዴቭ ዊዝ ዴስቲኒ ከጣፈንታ ጋር የተደረገ ቃለ ምልልስ በመባል የሚታወቀው ንግግራቸውን ሲያደርጉ የዚያኔው ወጣት ጂሚን ሆፍ ለመጀመሪያ ጊዜ የፖለቲከኛን ንግግር ከመስማት ባለፈ አደመጡ። ሬገንም ሐሳባቸውን አንቆረቆሩት። ይህች አጋጣሚ በኢንሆፍ ልብ ውስጥ የፖለቲካ ፍቅርን ተከለች። የወቅቱ ፖለቲከኛ ሮናልድ ሬገን ከጂም አባት ጋር ፒንቦል በመባል የሚታወቀውን በማሽን የሚደረግ ጨዋታ ለመጫወት ደጋግመው ወደ ቤታቸው መመላለሳቸው ደግሞ በልባቸው የተተከለው የፖለቲካ ፍቅር እያበበ እንዲሄድ ማደረገው። ሬገንንም ልክ እንደ አጎታቸው ያዩዋቸው እንደነበረ ይገልጻሉ ያለፈ ታሪካቸውን ሲናገሩ። ሴኔተር ጂሚን ሆፍ በአሜሪካ እንደራሴዎችና ህግ መወሰኛ ምክር ቤት ከኦክላሆማ ተወክለው ለረጅም ዘመናት ማገልገል ይቻሉ ባለክብሮ ሰናቸው። ጉልበታቸው እስኪዝልና ለንግግር አፋቸው እስኪተሳሰር የወከላቸውን ህዝብ ከጀርባቸው አድርገው ከምክር ቤቱ እንደራሴዎች ፊት ቆመዋል፣ ሞግተዋል። ወደ ቀደመ ታሪካቸው እንመለስ። በሙሉ ስማቸው ጀምስ ማውንቴን ኢንሆፍ በአሜሪካዋ ዴሞይና ከተማ ህዳር 17 ቀን 1934 እንደ አውሮፓውያን አቆጣጠር ነው ውልደታቸው። እድገታቸውን ባደረጉባት የኦክላሆማዋ ቶልሳ ከተማ ደግሞ ትምህርታቸውን ተከታትለዋል። የዩኒቨርሲቲ ትምህርታቸውንም የተማሩት በዚሁ በቶልሳ ዩኒቨርሲቲ በኢኮኖሚክስ ነው። ከዚያ በፊት ግን በሚወዱት የአሜሪካ ጦር ውስጥ ገብተው ከ1957 እስከ 1958 እንደ አውሮፓውያን አቆጣጠር በሰራዊቱ አባልነት አገልግለዋል። ከዚያ በኋላ ነው የዩኒቨርሲቲ ትምህርታቸው የቀጠለው። የኢኮኖሚክስ ዲግሪ ይዘው በተለያዩ ቢዝነሶች ላይ እየገቡም ህይወታቸውን ለመቀየር ተጣጣሩ። በአካባቢ እንክብካቤ፣ በአቪዬሽን፣ በንብረትና ህይወት መድን ዘርፍ በሁሉም ጣፈንታቸውን ፍለጋ ገብተዋል። በዚህ መሃል ነበር እንግዲህ የሮናልድ ሬገንን ከጣፈንታ ጋር የተደረገ ቃለ ምልልስ የተባለው ንግግር ያደመጡት። ይህም የህይወት መስመራቸውን ሙሉ በሙሉ ቀየረው።
ነጋዴው ጂሚን ሆቭ ፖለቲከኛ ሆኑ። የሪፐብሊካን ፓርቲ አባል ሆነው ለመጀመሪያ ጊዜ 1966 በኦክላሆማ ግዛት ህግ መወሰኛ ምክር ቤት በእጩነት ቀረቡ። በሚያስገርም ሁኔታም ድምጽ አግኝተው ወደ ምክር ቤቱ ገቡ። በወቅቱ ኦክላሆማ ግዛት በሪፐብሊካኑ ተስፋ የተቆረጠባት፣ በዲሞክራቶች ደግሞ የግል ንብረት ተደርጋ የምትወሰድ ግዛት ነበረች። ለ30 ዓመታት በግዛቷ ዲሞክራቶች ብልጫ ወስደው ሪፐብሊካኑን ለውድድርም ሳያስጠጉ ቆይተዋል። ኢንሆፍ በተመረጡ ዓመት እንኳን በህግ መወሰኛ ምክር ቤት ዲሞክራቶች 96 ሪፐብሊካን ደግሞ 39 ወንበሮች ብቻ ነበሯቸው። በህዝብ እንደራሴዎች ምክር ቤት ደግሞ ዲሞክራቶች 76 ሪፐብሊካኑ 23 ብቻ ናቸው። ኢንሆፍ በዲሞክራቶቹ ግዘፍ በተነሳው ምክር ቤት የፖለቲካ ሀዋቸውን ጀመሩ። መሰረተ ልማትና የሚያውቁት የአቪዬሽን ዘርፍ ላይ ሙግታቸው እየበረታ የህዝቡን ልብም ቀስ በቀስ መግዛት ጀመሩ። በኦክላሆማ ግዛት በእንደራሴዎች ምክር ቤት 2 በህግ መወሰኛ ምክር ቤት ደግሞ ለ8 ዓመታትም አገለገሉ። ሴኔተር ጂም 1978 ባደጉበት ቶልሳ ከተማ ለከንቲባነት ተወዳድረው ተሳካላቸው። እስከ 1984 ከተማዋን በመሪነት አቀኑ። ሪፐብሊካኑ ሴኔተር በግዛት ምክር ቤት ያገኙትን ተቀባይነት አይተዋልና ወደ አሜሪካ የፌዴራል ህዝብ እንደራሴዎች ምክር ቤት አማተሩ። 1987 ለኦክላሆማ ሰዎች ከምርጫው በፊት 3 ነገሮችን ተናገሩ። 3 አቋሞች፣ በፈጣሪ ህልውና ማመን፣ ጠንካራ የጦር መሳሪያ ህግና የተመሳሳይ ጾታ ጋብቻን ነውርነት። ጂም ኢንሆፍ ወደ ፖለቲካው ዓለም ከመግባታቸው አስቀድሞ የመጽሐፍ ቅዱስ ኮሌጅ ገብተዋልና ካንደበታቸው ፈጣሪ የሚል ቃል በፍጹም አይጠፋም። በምርጫ ቅስቀሳቸውም ይህንን ከአቋሞቻቸው አንዱ አድርገው ተመረጡ። ከ1987 እስከ 1994 የአሜሪካ እንደራሴዎች ምክር ቤት አባል ሆነው የኦክላሆማ ህዝብ ምልክት ሆኑ። በህግ መላላት በየጊዜው በጦር መሳሪያ የሚጠፋ የአሜሪካውያን ህይወት ግድ ብሏችሁ ያውቃሉ በማለት የገቡትን ቃል ለመፈጸም ምክር ቤቱን ይጠይቃሉ። የህዝብ እንደራሴዎች ምክር ቤት አባላት ግን የግለሰቡን ተግባር በግርምት መመልከት፣ አለፍ ሲልም በስሜታዊ ንግግራቸው ከመሳቅ የዘለለ ሚና አልነበራቸውም። ለአራት የምርጫ ጊዜያት በምክር ቤቱ ካገለገሉ በኋላ ግን 1994 ሲመጣ ኢንሆፍ በአሜሪካ ሁለንተናዊ እንቅስቃሴ ህግ የማውጣት ስልጣን ወዳለው የህግ መወሰኛ ምክር ቤት ለመግባት በልዩ ምርጫ ተወዳደሩ። ዋናው ነገር ያለው ህግ በማርቀቁ ላይ ነውና ሴኔተሩ እድል ቀንቷቸው አሁንም ተመረጡ። ከቀደመ አቋማቸው በተጨማሪ የአየር ንብረት ለውጥን በተመለከተ በሳይንስ እየቀረበ ያለው ትንታኔ ላይ ጠንካራ ትችት ይዘው ተነሱ። ይህም መነጋገር ያደረጋቸው የላላው የጦር መሳሪያ ህግ ላይ ብሎን የማጥበቅ ስራ እንዲሰራም በርትተው ተሟገቱ። በኦክላሆማ የሚገኙ የአቪዬሽን ተቋማት ጀርባ ተሰጥቷቸዋል፣ አግላዩ ህግ ይከለስ ሲሉ ተሟገቱ። ተሳካላቸው። ለዚህ ውለታቸውም የዘርፉ ባለሙያዎች ምስጋናና ሙገሳ እንደለገሷቸው ነው። Because they have great respect for him and for Oklahoma because of that. በጆርጅ ደብሊው ቡሽና በባራክ ሁሴን ኦባማ የፕሬዝዳንትነት ዘመን በሴኔቱ የአካባቢና የህዝብ አገልግሎት ቋሚ ኮሚቴ ውስጥ ተመድበው ሲያገለግሉ የቋሚ ኮሚቴው ሰብሳቢ እስከመሆን የደረሰ ኃላፊነት ተሸክመው ሰርተዋል። በዶናልድ ትራምፕ ዘመንም ቢሆን የአካባቢ ጥበቃ ኤጀንሲ ላይ ቁልፍ የኃላፊነት ቦታ ተሰጥቷቸው ቆይተዋል። ሴኔተር ጄምስ ኢንሆፍ በዓለም የአየር ንብረት ለውጥ ላይ የተለየ አቋም ባይኖራቸውም የሰዎች እንቅስቃሴ የአሜሪካ የአየር ንብረት ለውጥና የሙቀት መጨመር ላይ በተመራማሪዎች በሚቀርብ ጥናት ውጤት ላይ ግን የከረረ ተቃውሞ አላቸው። ይህ አቋማቸው ደግሞ ከዲሞክራቶችና ከተመራማሪዎች ጋር ብቻ አይደለም፣ ከራሳቸው ከሪፐብሊካኖች ጋርም በተቃራኒ አቁሟቸዋል። ብቸኛው ሰው እንዲህ ናቸው። ከመንጋው የተነጠሉ በምክር ቤቱ ከ2003 እስከ 2007 እንዲሁም ከ2015 እስከ 2017 በዋና ሰብሳቢነት በመሩት የአካባቢ ጥበቃና የህዝብ አገልግሎት ቋሚ ኮሚቴ ላይም በዚህ ተቃርኗቸው ቆመዋል። በተለይ የካቲት 2015 የጀመሩት የተቃርኖ ንቅናቄ በመላው አሜሪካ በርካቶችን አነሳሳ። ከሳይንስ ጋር የተደረገ የተቃርኖ ንቅናቄ። የንቅናቄው መነሻ አንዷ የህግ መወሰኛ ምክር ቤቱ ጉባኤ ናት። ጉባኤው የተጠራው በአየር ንብረት ለውጥ ላይ ጥብቅ የህግ ድንጋጌ ለማውጣት ነበር። ለውሳኔው እንዲሆንም የጥናት ውጤት ቀረበ። ውጤቱ የሰዎች እንቅስቃሴ በአሜሪካ የአየር ንብረት ለውጥ ላይ ከፍተኛ ተጽዕኖ እየፈጠረና የሙቀት መጠንም ከወትሮ በተለየ መልኩ እየጨመረ እንደሚገኝ፣ ሰፋፊ ቦታዎች ደረቃማነት እያጠቃቸው እንደሆነ ያትታል። ከሪፖርቱ በኋላ ልማደኛው ጄምስ ማውንቴን ኢንሆፍ ብቻቸውን በተቃራኒ ሀሳብ ተነሱ። እድል ጠይቀውም ወደ ምክር ቤቱ የመነጋገሪያ ስፍራ ቀረቡ። ከብዙ በኢንቨሎፕ ከተያዙ ሰነዶች ጋር አንድ በፌስታል የተጠቀለለ ነገር ይዘው ይታያሉ። የአዳራሹ
የተበላሹ ካሜራዎች በሙሉ በሴኔተሩ ላይ አፈጠጡ። አዳራሹ ባለ እንግዳው ባህሪው ሰው ዛሬስ ምን ያወሩ ይሆን በሚል ግምት አይንና ጆሮውን ልቡንም ከፍቶ ይጠብቃቸዋል። እድሜ የተጫናቸው ኢንሆፍ ከመቀመጫቸው ተነስተው ከንግግሩ ቦታ ሲደርሱ ፌስታሉን እየነካኩ ንግግራቸውን ማድረግ ጀመሩ። National attention in case we have forgotten because we keep hearing that 2014 has been the warmest year on record. የአየር ንብረት ለውጥ በዚህ ልክ በአገር አቀፍ ደረጃ ለምን መነጋገሪያ ሊሆን እንደቻለ አይገባኝም። 2014 በጣም ሞቃታማ አመት ነው በማለት በተደጋጋሚ ውጭም በዚህ ምክር ቤትም ሲነሳ እየሰማን ነው። ነገር ግን የዘነጋነው ነገር ያለ ይመስላል። እንደው የተከበሩ አፈ ጉባኤን ልጠይቁት። ይህንን ያውቁታል? ይህ የበረዶ ኳስ ነው። ያመጣሁት ደግሞ ከዚሁ አካባቢ ከአዳራሹ ውጭ ነው። ይህ ማለት ውጭው በጣም ይቀዘቅዛል። ቅዝቃዜው ደግሞ ወቅቱን ጠብቆ የመጣ ነው። እስኪ ይህንን የበረዶ ኳስ የተከበሩ አፈ ጉባኤ ያዙት። ሎር ውርሎት very unseasonal, so here Mr. President catch this. እዚህ ቁጭ ብለን 2014 ሞቃታማው አመት ነው የሚለውን የተረት ሪፖርት እየሰማን ነው። ይህ ሙቀትም በአገሪቱ ታሪክ ክብረ ወሰን ሆኖ የተመዘገበ እንደሆነም አደመጥን። ይህን መሰል ሪፖርት በጣም ተደጋግሞ በዚህ ሴኔት ውስጥ ተደምጧል። ነገር ግን ይህ ሪፖርት እውነትነት የሌለው መሆኑን ልብ በሉልኝ። ይህንን ለማረጋገጥ ወጣ ብሎ የውጭውን ገጽታ መመልከት ብቻ በቂ ነው። እንደውም የአሁኑ የአገሪቱ የቅዝቃዜ ሁኔታ በሳይቤሪያ የሚገለጽ ነው። እዚህ ይዤ የመጣሁት የበረዶ ኳስም እውነታውን ቁልጭ የሚያደርግላችሁ ይመስለኛል። ይህ እውነት ነው። ይህ መሬት ያለ ዛሬ እየኖር ነው ያለው ሀቅ ነው። ይህንን እውነት ለማሳየት አንዳንዶች የበረዶ ክምርን በፎቶ እያነሱ አሳይተውናል። 4700 ስኩዌር ማይል ቦታ አሁን ላይ በበረዶ ተሸፍኗል። ይህ ደግሞ ከዚህ ቀደም ተከስቶ የማያውቅ ነገር ነው። በረዶ ይህን ያህል ስፋት ያለው ሐይቅ በአንድ ማታ ብቻ እየፈጠረ ይገኛል። ይህ በፍጹም ሆኖ አያውቅም። በአዳራሹ የተቀመጠው የምክር ቤት አባል ግማሹ በተግባራቸው ሲስቅ፣ ገሚሶቹ ለምክር ቤቱ ያሳዩት ንቀት ነው በማለት ፊታቸውን ጣሉ። ዴሞክራቶች መልስ የሚሰጡባትን ሌላኛዋን መድረክ ከወዲሁ ማሰላሰል ጀመሩ። ኢንሆፍ ከፌስታሉ ሌላ አንድ ፎቶግራፍ በትልቁ አሳትመው በመስቀያ ቦርድ ላይ አሰቅለው ይዘው ቀርበዋል። ግዙፉ ፎቶግራፍ የቤተሰቦቻቸውን ፎቶ ያሳያል። ቤተሰቦቻቸው በአካባቢያቸው ከዘነበው በረዶ ሰብስበው አነስተኛ የበረዶ ክምር ሰርተዋል። ክምሩ አጠገብ ላይ ቆመውም ፎቶግራፍ ተነስተዋል። የለበጣ ፎቶግራፍ። ኢንሆፍ ከበረዶው ኳስ በተጨማሪ ይህንን ፎቶግራፍ ለማሳያነት ለምክር ቤቱ አባላት ይዘው ቀርበዋል። ከዚህ ጉባኤ በኋላ ስኖውቦል ወይንም የበረዶ ኳስ ንቅናቄ መቀጣጠል ጀመረ። በዚህ ሰዓት ነበር 2012 ላይ የጻፉትና የሙቀት መጨመርን በተመለከተ የሚቀርበው ምክንያት ሆን ተብሎ የመጣ ሴራ መሆኑን የሚያትተው ዘ ግሬተስት ሆክስ ታላቁ የፈጠራ ወሬ የተሰኘው መጽሐፋቸው እውቅናው ዳግም ማበብ የጀመረው። በአሜሪካም እዚህም እዚያም ዘ ግሬተስት ሆክስ መፈክር ሆነ። Wake up America with all the hysteria, all the fear, all the phony science. Could it be that man-made global warming is the greatest hoax ever perpetrated on the American people? I believe it is. የፈጠራ ወሬው ለአሜሪካ ሕዝብ ተሰርቶ የቀረበ የመንግዚያውም ታላቅ ሴራ ነው በማለት ማስተጋባታቸውን ቀጠሉ። የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕም በመጀመሪያ የምርጫ ቅስቀሳቸው ይህንኑ ቃል ተጠቅመውታል። የጂሚ ኢንሆፍ ተጽዕኖ ይህን ያክል ነበር። የዲሞክራቶቹ ተወካይና የወቅቱ የአሜሪካ ፕሬዝዳንት የነበሩት ባራክ ሁሴን ኦባማ ምላሽ እስኪሰጡበት ድረስ ኦባማ በኢንሆፍ ላይ እስከ ማላገጥ ደረሱ። በደጋፊዎቻቸው ፊት The planet's warming. 99% of scientists have said it's warming and we've got የፕላኔታችን የሙቀት መጨመር የዓለማችንን 99% ሳይንቲስቶች የሚነግሩን እውነት ቢሆንም የሪፐብሊካኑ የሕግ መወሰኛ ምክር ቤት ተወካይ የበረዶ ኳስ ተሸክመው ሴኔቱ ድረስ መምጣታቸውን አየን። የአየር ንብረት አልተከሰተም ለማለት ነው እንግዲህ ይህንን ያደረጉት። ያውም የአየር ንብረትና የኤነርጂ ኮሚቴ ሆነው እንዲህ አይነት ተግባር ለኛ ቀልድ ነው። እንደዚህ አይደለም እውነቱ። ታዲያ ምንድነው እየተፈጠረ ያለው? There's still snow and the climate change isn't happening. Making that up. That's what happened.
ከነዚህ አቋማቸው ግን የኦክላሆማ የብዛ ህይወት ጥበቃ ማዕከል በሚያዘጋጀው ሩበር ዶዶ አዋርድ 2012 ላይ ለብዛ ህይወት ጥበቃ የሚያመቹ ስራዎችን በምክር ቤቱ ቆይታቸው ሰርተዋል በማለት ሽልማቱ ተበርክቶላቸዋል። ኢንሆፍ በህዝብ እንደራሴዎችና በህግ መወሰኛ ምክር ቤት ቆይታቸው የአሜሪካ የፌደራል ቋንቋ እንግሊዝኛ እንዲሆን አዋጁ 2006 ላይ ሲወጣ ግፊት አድራጊ ዋነኛው ሰው እሳቸው ነበሩ። ኢትዮጵያ በነዛ አስቸጋሪ ጊዜያት ጀርባ በተሰጣት ጊዜ ኢንሆፍ ኡነተኛ አጋር ሆነው ሞግተውላታል። የቪዛ አገዳና ከአጓ እድል እንድትወጣ የሚያደርገው ህግ ሲረቅም እሳቸው ስለምን ኢትዮጵያ ላይ ይሄ ሁሉ ብለው ጠይቀዋል። እኚህ የኢትዮጵያ ወዳጅ ባሳለፍነው ማክሰኞ በስትሮክ ተመተው በ89 አመታቸው ተሸንፈዋል። Former Senator Jim Inhofe, he has passed away at the age of 89 from a sudden illness. A legend in Oklahoma politics, longtime Oklahoma U.S. Senator Jim Inhofe died at the age of 89. A giant of Oklahoma politics, a conservative leader who held political office for more than 5 decades, Jim Inhofe passing away at the age of 89. James Mountain Inhofe, your political mizan astabaki. People of Oklahoma, I really thank what you've done for me all these years. Thank you very much. I love you guys. And thank you for putting up with me saying goodbye.